ከተሰራው ስራ በላይ ከውበት ከምናም ከሚለው ነገር በላይ የብሔር ፖለቲካ በጣም ፈትኖ ነው ያለ ነው። አዲስ አበባም የሁሉም ኢትዮጵያውያን ላብ አርፎባት የተገነባች ከተማ ነች። በተወሳሰበና ባልተገባ ሁኔታ ይሄ ከተማ መሄድ የለበትም። እንዴስ ነው በአዲስ አበባ ጉዳይ እድሜ ልካችን ስንከራከር ምን ነው? የስንቶችን ገመና እንደሸፈነ ስንት ቤታቸው ተዘግቶባቸው ቁጭ አሉ። ተዘዋዋሪ ፍርድ ቤት የሚባል እናቃለና ተዘዋዋሪ ከተማ እኮ ነበር የነበራቸው። አሁንም እንደዛ ናቸው። ይሄ የፕሮጀክት ወይንም የኮሊደር ልማት እንዲመጣ ያስፈልገበት ዋንኛው ምክንያት አጠቃላይ እየተሰራ ያለው ማዋቅራዊ ስትራክቸር ለውጥ ነው ያለው። ይሄ ፕሮጀክት ገና ካሁኑ ሰው የሚኖረው በተስፋ ነው፣ ሰው የሚኖረው በሃይማኖት ነው።